ግን አካባቢ ይወርዱታል ኢትዮጵያን ትስ በጣም ይደነግጣል ይሄን ሁሉ ህፃናት አይተዋል በቀጥታ ኢትዮጵያ ቴሌቪዥን ይደውልና ሐላፊዎቹ እንዲያናገሩት መልስ እንዲሰጧቸው ይደረጋል አባባስ ፈይጣራሉ ሳቸው ይቀመጣሉ ሐላፊዎች ይቀመጣሉ አስረስ ተከትሎ ገፍቶ ይቀመጣል እዚህ ጋር ዛፉ ዘንበር ይገባል ሐላፊዎች ዛፉ አባባ ተስፋይን አሳዝነሃቸዋል ተብለናል እንግዲህ እስቲ ምን ብታቀርብ ነው እነት ማለት እንዴ አባባስ ነው እንጂ እንዴ እኔ ተናገርኩኮ ነው እንጂ ልጁ የሚያቀርበው ለህፃናት አይመጥንም ዛፉ ዘንበል ከነ ግብር አባሮች ወደ ወጭ ለከንሽና ከቆር ወደ ወጭ ይወጣላ እና እኔ አላንዳ ቀለም እሺ ሁላችሁ ማንም ዳን እሺ እሺ በዘበኞች እንዲወጣ ይደረጋል ቦታ በሰዓት ደጅ ያሉት ህፃናቶች እንደተከለከለ ሲያቁ ከሌላ አካባቢ ያሉ ህፃናቶች በሙሉ እጥፍ ያደርጉታል የኢትዮጵያ መንግስት በጣም ድጋሚ ይደነግጣል ይሄን ሁሉ ህፃናት ዛፉ ዘንበል መያዝ መቻሉ በጣም ይገርመውና አንድ ነገር እንዲደረግ ይወያያሉ በቀጥታ አዲስ አበባ መስተዳድር ላይ የሚያቀርቡት ፕሮግራም እንዲሰጣቸው የአየር ሰዓት ይደረጋል ነዛፉ ዘንበል የአየር ሰዓት ፕሮግራም አግኝተው ኢትዮጵያ ቴሌቪዥን ገቡ ሸማ ጀመር ነው እንግዲህ ካሜራ ላይ ነው ማቀ ጀመር ያለው ሸሮዬ ጀማዓት ተቆጣጥሮ ገነበረ ይዘናል ኢማጃችሁ ብለን ነው ጀት አሊፋሪ ፕሮግራም አለ ቼሪ ምናምን ብሎ ነገር የለም በሹፋንዳ አሊፌሽን ኮት ስታይሎች የሚያሳየን ፊልም አያት ሰዎች ናቸው ክንጭ አለበት እሱን ያሳያቸዋል ከሱ በመቀጠል አሊፋሪ እንትን ምግብ ዝግጅትም እስቲ ድረስ ሚያለን እስቲ ድረስ ይገልሞል በቃ እናሳያቸዋል እስከዛ ድረስ በቃ የጀበና የቃማችሁ ጠብቁ አንዴ እንግዳለኝ እንግዳ እንግዲህ ይጠራላችኋለሁ ሽማና ግባ ስሚያን ቻል ጠላል ጋር ሸሜ ጭቁኑ ጭቁኑ ቀንበር ቀንበር ሞፈር በቴሌቪዥን ያያ ስንታና ስናና በቃ ጭቁኑ ነው ሽኔ የት ነው የምትማለው መማለው ከመንጃዎች ትምህርት ያሽጃጫ እሱና ተጠይቅምና እሱን ጠይቃለው ላይ ሽማ አባት ጋር ያላችሁ እንጃ ያቀኛል እንዴ እኔ ያቀኛል ስ እንዴ ነው ማቀ በቃ ገብታ ስንትና ብዙ ሲሆንና ሰው ያውቃኔ ያቀኝም የሚገርም ቤተሰብ አለ Chico.
ላፉ ዘንበል ልጆቹን የሚያቀርባቸው ፕሮግራሞች እንዲንዲ በማለት ለረጅም ሳምንታት ፕሮግራሙ ቀጠለ። አንድ ቀን እኛ ቤት እንግዳ ይመጣል። በጣም ፈጣን ገና አዲስ ከክፍለ ሀገር የመጣ ሰው ነው። ምን ሄዳ እንዶ ስለዚህ ማላቀበት ዝም ብሎ ያስገባኝ እዚህ እሱ ነው ቅጣት። ጠግጋ ቦታ ይሰጣውና ይተኛል። ከመተኛቱ በፊት ሽንት ቤት መሄድ ፈልጎ ኖሮ ለካ ሳይናገር ቀርቶ ይዞት ተኝቷል። ለሊት ላይ መተኛ አልቻለም። ማታ ላይ ሊተኛ ሲል ፊት ለፊት አንድ ሌላ እንግዳ የተኛ ህፃን ልጅ አይቷል ከናቱ ጋር። ቀስ ሊድና አንድ ዘዴ አለኝ ብሎ ህፃኑን ከተኛበት ቀስ ብሎ አንስቶ ሌላ ቦታ ጋር አስቀምጦ ልጁ ቦታ ጋር ሸንቶ ልጁን ቦታ አድርጎ ሲመለስ ልጁ እዚህ ቀዝኗል። በጣም ተገረሙ። ቀስ ብሎ ህፃኑን ዞረሻ አገኘውና አጥሩባት ይዛለች ያለ እድሜዋ። ቦይፍሬንዷ ደግሞ ጥሎበት ህፃናት በጣም የሚወደው ነው፣ በጣም ይወዳታል። እና ብዙ ጊዜ የሚያጫውታት ቦታ ጋር ስትሄድ እሷ ሮጣ ሄዳ ጅዋጅዌ ጋር ነው የምትጫወታው። አሁንም ሲመልሳት ጅዋጅዌ ጋር ሄዳ ትጫወታለች። አንድ ቀን በጣም ይናደድና እረፊ ብዬሻለሁ፣ ጅዋጅዌ አትጫወቺ፣ የስንት ሴቶች ፓንታቸው እየታየ ነው፣ በጥቁር ክርል ነጭ በፓንት እንደዚህ እያየው ነው እና እረፊ ይላታል። በቃ እሺ አልጫወትም ትለዋለች። አሁንም እሱ ሲደበቅ እየሄደች ትጫወታለች። ሲወጣ እየጠበቀች አንድ ቀን ለስላሳ ይዞላት ሊመጣ ሲል ተጫውታ እያለ ተጫወት ቻለ አንዴ ብቻ ነው እንዳትጫወች ያላልኩሽ ፓንትሽ ይታያላልኩሽ ሀይ ፓንቴን አውልቄዋለሁ። አሁንም እኛ ቤት አንድ ከመጡ ሰዎች ጋር ላጫወቹ ሆዳቸውን ሰውየው በጣም ይታመሙና ወደ ሆስፒታል ይሄዳሉ። ሆስፒታል ሄደው ዶክተር እንግዲህ በቃ ወዲህ በጣም አስቸጋሪ በቃ ቁርጠት ነው ጧት ቁርጠት ማታ ቁርጠት ነው በቃ እኔ አልቻልኩም ከአቅም በላይ ሆኖብኝ ነው። እሺ ምንም ችግር የለም የሰገራ ምርመራ ይጻፍላቸዋል። ወረቀቱን ይዞ ይወጣል። ተመልሶ ሰውዬው ይመጣል ተሸክሞ በጣም መግባት እስኪያቀተው ድረስ በር ገፍትሮ ይገባል። ዶክተር ደንግጦ ምን ነበር ጌታዬ ዘርገፋር ዶክተር ቤዛን እረሱት እንዳሁን እኮ ምርመራ ምናምን ብለው ነበር እና ወይ ጀመጥቼ ነው ምንድን ነው እና ታርጎ ከፈት አርጎ ሲያየው ቆልሎታል። ጌታዬ ድና ሀድ ሂድ እንዴት ነው የምሄደው? ኪኒና መርፌ የለም እንዴት ነው ይሄ ነበር ተሰንቀሮ ሲያስቸግር ልጆች አንድ ጋዜጠኛ ሄዳ ኢንተርቪው እያደረገቻቸው ነው። የቦሌው ልጅ ጋር ሄደችና ማሙሽዬ ቡሄ ጨፍረ ነበር? አዎ ጨፍሬያለሁ። እስቲ እንዴት አድርገህ ነበር የጨፈረን? በቃ ፋሚሊ በተሰበሰበበት ገብቶሻል። የኢሚኒየምን ራፕ ነው ያደረኩት። አዎ በጣም ጎበዝ ልጅ። ስንት ተከፈለ? ስንት ተከፈለ? 350 ብር ነው የተከፈለኝ። እንዳዲ ምናምን ምን ብሎ ሰጠኝ በጫቅና ዝም ብሎ። በጣም ይገርማል ማሙሽዬ። ምን አርክበት? በቃ ያው ከጓደኞቼ ጋር ዋና ዋኘን ቺል አርገን እንደዛ። በጣም አመሰግናለሁ። ወደ እኛ ሰፈር ወዳለው ወደ ጨርቆስ ጋር ሄደች። ማሙሽዬ ቡሄ ጨፍረ ነበር? ቀላል ጨፍሬ ነው እና ቁረሽ እንደምና ወይ አይደለም። በጣም ይገርማል። ስንት አገኘ? ስንት ብር ተከፈለ? ያገኘሁ ማለት 350። በጣም ጥሩ። ምን አደረክበት? አንዱን በረች ማየ ድርቅ ብላ እና አብዝተዋለች። ለቡና ምናምን ክጭጭ ብላ ወሰደች። ሌላውንስ? በቃ አንዱን በር ደግሞ ቾሜ እናዱ እጅ እንደሚሾ ዘረኩኝ። አይዞ በቃ
አመሰግናለሁ። እኔ መቼም ጉራጌኒ ተጉንቻ የተመጣጠ በታላቅ ተራቀው እንደምን አባት እና ፋያት እዚህ ከተማ ተሰራለ አንተ ትልቅ ሰው ነው እና ልታንክ ትችላለ ተብዬ ተጉንጀሬ ዳይሬክት እዚህ እና ተጉንቼ እንደመጣው በታላቅ ተራቀው እንደምን ምን አለሽ ተራ አንድ ሁለት ወር እንደሰራው ይሄ ልጅ ጭንቅላቱ ትልቅ ስለሆነ የፓርላማ ለምን ተመራጭ አይሆን ከዛ ከዛ እንደዛ አይነት ግጭት ሲመጣ ሻርፕ የፓርላማ ተመራጭ ለመሆን በቃ የድጋፍ ፊርማ ለማሰባሰብ ሄድ ያም እንደዚህ አይና ይሄ ልጅ ጭንቅላቱ ትልቅ ነው ያገር ያገለግላል ያሉ ተባለቤቴ ጋር ጧት ወጥቼ ማታ ነው የምገባው አሁን የፓርላማ ተመራጭ መሆኔ ሲያቆይ ሰፈር ሰዎች ምቀኝነት ያስብኝ የድጋፍ ፊርማን ማሰባስበው የሰፈሩ እንደዚህ እንትን አደረገ ይሄምን ቆሻሻት በቀማን ይባል እነሱ ናቸው ሰፈሩን በሙሉ ያቆሸሹ እሱ ልጆች ናቸው የፓርላማ ተመራጭ ስለሆኑ ምቀኝነት ይዟል ምንም አይደለም እኔ ላገር ነው የማገለው ብሰራም ደስ ይለኛል በእያንዳንዱ በሚያቸው ቲኬት እናስቆርጥና በመዘጋጃ እያንዳንዱ ልጆች እናስመጥጣቸዋለን። አንድ ጓደኛችን ጫት እየቃመ ምን እያለ በጣም ጀዝቧል እና ሁልጊዜ እየሄድና ጫወተዋል ሰማ አብር ያው ተረት በጣም እንደምትችል ሁላችንም እናቃለን አረ በጣም አንተ የመጨ ነው መጨ እሺ እስቲ አንድ ተረት በልል ለተረት ደግሞ እኔ ማንብል ተረት ተረት አንድ ልመን ነበረች ወተት ተሰጣትና ይበላሽ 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 ጆሮዋን ይዛ ቁንጥጥ ሲያርጓ ሚያው አለች እሺ አንድ ጥያቄ ስብን ጠይቅ